ፍትህ መጽሔት ሁለተኛ ዓመት ቁጥር 77 ሚያዝያ 2012 ዓመተ ምህረት በገ ምድርና ሱዳን በሚል ርዕስ ተመስገን ደሳለኝ ያሰናዳውን ጽሑፍ እንደሚከተለው ይዘነዋል። በገ ምድርና ሱዳን በተመስገን ደሳለኝ። የግንቦት 20 ፍሬ እንኳን ተነቅሎ ተቆጥሮ አልቅም። ዜግነትን አነውሮ ዘውግን አግንኗል። ብሔራዊ ምልክትን አጥፍቶ ብሔርተኝነትን አድምቋል። የአንድነትን ገመድ በነገድ ለውጧል። በዘር ተኮር ብያኔ ሉዓላዊነትን ገበያ ላይ አውጥቷል። በሸመታው ሱዳንና ኤርትራ ስንጥቅ አትርፈዋል። የካርቱም መንግስት ደርቡሽ ለዘረፋና ለጥፋት የረገጠው መሬት ሁሉ የኔ ነው የሚል ድርቅና አጥብቆ ይዟል። በየካቲቱ አብዮት የተፈለፈሉ አማጽያን ደግሞ መጪውን ዘመን አስልቶ እንዲራመድ ትሮጃን ሆነውታል። በአራት ኪሎ ያኮረፈን በአንቀልባ አሳድጓል። ምስጋና ለህውሃት በደደቢት የዘራውን በበጌ ምድር አጭዷል። ኢሳያስ አፈወርቄና ወሮ በሌ ድርጅቱን ቢሆኑ ጥቅምን እንጂ ጉርብትናን አለማወቃቸው ሳህል የጀመረ ነው። ህወሀት ለብሔር ካልሆነ በቀር ለብሔራዊ ጥቅም ደንታ ቢስ ነው። የባድሜው እርግጫ የተቆርቋሪነት እንዳልነበረ የሻገተ ወሬ ነው። ብልጽግና የሚሏት ከለበላ አባም እንደ ፍየል ወጠጠ የሚያደርጋት ምን እንደሆነ እንጃ። በፕሮስፔሪት ጀምራ በፕራይቬሽን ለመቋጨት ኢሱ አብዝታለች። ግንኙነቱ ራሱ እኮ ከኢትዮ ኤርትራ ይልቅ አብይ አፈወርቅ ቢባል ለእውነታው ይቀርባል። የሆነ ሆኖ ከብረት ነካሾቹ መሃል ኢህአፓ በወታደራዊ ድጋፍ ሳይታለል በአገር ጉዳይ እንደጸና ሞቷል። የቹቹ አለባቸው ዳገት ያበረታው የአማራ ፍኖት መጽሐፍን ምስክር ቆጥራለሁ። በ1979 ዓ.ም ሱዳኖች የፈጸሙትን ወረራ ለመቃወም ራሳቸው ባስታጠቁት መሳሪያ የቋራና ማጠቢያ ወረዳዎችን አርሶ አደሮች አስተባብሮ ገጥሟቸው እንደነበረ ይተርካል። በግልባጩ ህወሀት በሀገር ጉዳይ ይሁዳ እንደሆነ ነው ወደ መቀሌ የተፈናጠረው። ሱዳኖች ይገባኛል ብለው ለሚከራከሩባቸው መሬቶች በማስረጃነት የሚጠቅሱትም 10 ዓመት አረሻለሁ፣ 15 ዓመት ተጠቅሜበታለሁ፣ 20 ዓመት አልፎኛል የሆነበት ምክንያት ይህ ነው። የበጌ ምድር መከራ በዘመነ ብልጽግናም ቀጥሏል። የሱዳን ሰራዊት ድንበር ጥሶ የኮር ሁመር ምዕራባዊና የአሴራን ምስራቃዊ ክፍል በኃይል ከያዘ 20 ቀን መጋቢት 20 ቀን 2012 ዓ.ም አልፎታል። ዜናው ተዳፍኖ ቆይቷል። ይህ ሲሆን የመከላከያ መረጃ መምሪያም ሆነ ብሔራዊ መረጃ የሚያውቁት ነገር የለም። በየትኛው አደረጃጀት ያለ ጦር እንደወረረ፣ በሻለቃ፣ በብርጌድ፣ በክፍለ ጦር ምን አይነት መሳሪያ እንደታጠቀ፣ ስለ መካናይዜሽኑ፣ አካባቢውን ከተቆጣጠረ በኋላ ምን እያደረገ እንደሆነ፣ ቀጣዩ ዓላማው ምንድን ነው፣ ባለበት ይቆያል ወይስ ይዞታውን ያሰፋል ለሚሉት ጥያቄዎች በቂ መልስ አልነበራቸውም። የፒኮክ መንግስትም ቢሆን ሱዳን በአባይ ግድብ ክርክር ላይ ከግብፅ ጎን እንዳትቆም ጉዳዩን በዲፕሎማሲ መንገድ እፈታለሁ በሚል ተወዛግቧል። አካሄዱ መለስ ዜናዊ ባድሜ በተወረረችበት ሰሞን የፈጸመውን ስህተት ያስታውሰኛል። በእርግጥ ይሄኛው ከባድሜው የከፋ ሊሆን ይችላል። ለአንድ ብር ዶሮ የአምስት ብር ገመድ እንደ መግዛት ነው። በአናቱ የተወረወረው በጌ ምድር የአማራ ክልል እንጂ የአገሪቱ ሉዓላዊ ግዛት የማይመስለው ትውልድ መፈጠሩ አስደንጋጭ ነው። እንደ ድመቷ በገሌ ወደ መምረጥ ያዘመመው በዝቷል። መቼም የዚህ አይነቱ ምን ተዳይ አደገኛነት ቢያንስ ለየብሔሩ ሊቃን እንደማይጠፋቸው ይታወቃል። ሁኔታው በዚሁ ከቀጠለ ስለ አገር አንድነት መነጋገሩ ተረት የሚሆንበትን ጊዜ ያቀርበዋል። ነገረ ህወሀት አዲስ አይደለም ብለናል። በጌ ምድርን ለመቀራመትና ለማዳከም ያልፈነቀለው ድንጋይ የለም። ሰፋፊ ወረዳዎችን ከመጠቅለል በዘለለ ለሱዳን የሸለመው የእርሻ መሬቶች ተዘርዝረው አያልቁም። ክልሉን ከመናጥ ተግ ያላሉት አጀንዳዎች መተከል፣ ከሚሴ፣ ወልቃይ፣ ቅማንት፣ ደራ ትህነግ ሰራሽ መሆናቸውንም ለመናገር የላብራቶሪ ምርመራ አይጠይቁም። ዛሬ ደግሞ ቀይ መስመሩን አልፎ ከወራሪ ጋር የማሴሩ ጥርጣሬ ይኖረዋል። የትግራይ ህዝብ በዚህ ጉዳይ የድርጅቱን አፍራሽ መንገድ ይከተላል ብዬ አላምንም። የእናት ሆድ ዥንጉርጉር ነው። ስብሐት ነጋን ብቻ አይደለም አሉላ አባ ነጋንም አይተናል። የጠርዘኛ ኦሮሞ ብሔርተኞች ምን ገዴነትም ብዙሃኑን አይወክልም። ሽመልስ አብዲሳን ረስተህ አብዲሳ አጋን አስታውሰህ ከአዳነች አበቤ አበበ ቢቂላ ይቀድማል። የወረራው አቀናባሪ ከሱዳናዊና ኤርትራዊ ቤተሰብ የሚወለደው ኮሎኔል አባዲ እንደሆነ ፍንጭ ተገኝቷል። ይህ ሱዳናዊ የጦር መኮንን የድንበር አካባቢ መረጃ ኃላፊ ሆኖ ከተመደበ ሰንብቷል። እንደ ጥላ የማይጨበጥ ጥልማሞት ነው። የፍትህ መጽሔት የመረጃ ምንጭ ኮሎኔሉ ከአንድ ወር በፊት መቀሌ ተጋብዞ ደማቅ አቀባበል ተደርጎለት የጀግና ሜዳሊያ ሽልማት እንደተበረከተለት አረጋግጧል። ይህ ከሆነ ከቀናት በኋላ የሱዳን ሰራዊት ወረራ መፈጸሙን ተራ አጋጣሚ አድርጎ ማለፍ ይቸግራል። ሱዳንና ኢትዮጵያ በድንበር ጉዳይ ጦር ሲማዘዙ ሁለት ክፍለ ዘመን ተቆጥሯል። አጼ ቴዎድሮስ ከልጅነት እስከ እውቀት ተጋድለዋል።
የአጼ ዮሐንስን ክቡድ መስዋዕትነት ታሪክ ያወሰዋል። የበጌ ምድር ግናኔ ቅርሶችን ከማውደሙ ረገድ ከፋሽስት ድርቦች ይከፋል። በጌ ምድርን በማንኮታኮት ደግሞ ህወሓት አቻ የለሽ ነው። ዛሬም የማነቂያ ገመድ እያቀበለ ነው። ሐሰስ ሀቦጣቶች አሁን ላይ ያሉ ፍርፋሪ መረጃዎች ሲቀጣጠሉ ከካርቱም መንግስት ይልቅ ግብፅ፣ ሱዳናውያን ጀነራሎች፣ ባለሀብቶችና ህወሓትን አንደኛ ተጠርጣሪ ያደርጋቸዋል። የሱዳን ጦር በከበርቴዎች ፍላጎት ለዘመቻ መንቀሳቀሱ የተለመደ ነው። በአንድ ወቅት ከኡመር አልበሽር ይልቅ ሐሰን አልቱራቢና ኦሳማ ቢንላደን ያሽከረክሩት እንደነበረ ይታወሳል። የሱዳን ሰራዊትን ለውጭ እጅ ጥምዘዛ አቀባብለው ያመቻቹ ሁለት ተጨማሪ ምክንያቶች አሉ። ቀዳሚው የአልበሽርን አስተዳደር የተካው ስብስብ ደካማነት ነው። ለአላይ ምክር ቤቱ ለሁለት ወደ መከፈል ማዘመሙ ደግሞ በእንቅርት ላይ ጆሮ ገድፍ ሆኗል። በወታደራዊ አታሼ የተመደቡ የፍትህ ምንጭ እንዲህ ይላሉ። ጥቃቱ የተፈጸመው በግብፅ የተደገፉ የጦር አዛዦች ከካርቱም ከንቲባና ከገዳሪፍ አስተዳደር ጋር ተቀናጅተው በፈጠሩት አፈንጋጭ ቡድን ነው። የሀገሪቱ መሪዎችም ውስጣችንን እስክናጠራ ኢትዮጵያ እርምጃ እንዳትወስድ ለጥቂት ጊዜ ትታገዘን የሚል ተማጽኖ አቅርበዋል። ሁለተኛው ደግሞ ከኢትዮጵያ ጋር በዋነኛነት የምትዋሰነው የገዳሪፍ ግዛት አንድም ሲቪል አስተዳደር ተመድቦ ካለማወቁ ጋር ይያያዛል። አገረ ገዢውንና የመረጃ ኃላፊውን ጨምሮ የምርመራ ዳይሬክተሮቹ ጀነራል መኮንኖች ናቸው። ቁልፍ ቦታዎች በእነሱ እጅ ነው። በነገራችን ላይ ሁለቱ አገራት ከበጌ ምድር እስከ ጋምቤላ ግርጌ የሚዘረጋ 1600 ኪሎ ሜትር መዋሰናቸውና ከአካባቢው አወዛጋቢነት አኳያ እንዲሁም ድንበሩ ባለመካለሉ ብሔራዊ ጥቅምን ለማስከበርም ሆነ ዜጎችን ከድንገት የጥላቻ ለመከላከል የካርቱም መንገድ የተሻለ ይመስለኛል። መቼም ጉዳዩን ለሚሊሻና ለገበሬ ከተወው የኢትዮጵያ መንግስት ይልቅ ይህ አይነቱ አሰራር በስንት ጣሙ ያሰኛል። አካባቢው በቋሚነት በወታደራዊ አስተዳደር ስር መዋሉ ለወታደራዊ ሳቦታጅ በር እንደከፈተ ይገመታል። በጌ ምድር በአንዳንድ ጀነራሎች ዛሬም እንደ ጠላት ምድር መታየቱ አልቀረላትም። የኢትዮጵያ ሰራዊት መለዩ አጥርቀው ለሱዳን የወገኑበት አጋጣሚ አለ። ከወራት በፊት ቁጥር አራት ወደሚባለው የእርሻ መሬት ሰርጎ የገባውን የጠላት ጦር የክልሉ ልዩ ኃይል ሚሊሻና ገበሬው ተጋግዘው ሲያባረሩ በወቅቱ የሰሜን እዝ አዛዥ የነበሩት ጀኔራል ጌታቸው ጉዲና ክልሉን በጸባጫሪነት መኮንናቸውን መጥቀስ ይቻላል። ጀነራሉ 21 ኢትዮጵያውያን ኢንቨስተሮች በኃይል ተፈናቅለው ማረስ ካቆሙ 3 ዓመት እንደሞላቸው ቢያውቁም ከጉዳይ አልጣፉትም። በእርግጥ ተገምግሞበታል። በኬሚሶ ችግርም ለኢትዮጵያ ቴሌቪዥን በስልክ በሰጡት መግለጫ ግጭቱን የቀሰቀሰው የአማራ ክልል ነው ብለው ውጥረቱን ለማባባስ መሞከራቸው ይታወሳል። በቅርቡ በሜጀር ጀነራል ድሪባ ኩማ ከተተኩባቸው ገፊ ምክንያቶች እኒህኞቹ ከፊት እንደነበሩ ሰምቻለሁ። ከአዛዥነት ቢነሱም የመሐንዲስ መምሪያ ዋና ኃላፊ ተደርገዋል። ሹም ሽሩ ዲሞሽን ከመሰለህ ግን ተሸውደሃል። በሌላ በኩል የኢትዮጵያ ጦር መካናይዜሽኑን ወደ ተወረሩት አካባቢዎች አስጠግቶ በተጠንቀቅ ቆሟል። ቢዘገይም ጥሩ ነው። ጎን ለጎን በሰላማዊ መንገድ ለቀው እንዲወጡ በወታደራዊ መኮንኖች የተመራ ልዑክ ማባበሉንና ማግባባቱን ቀጥሏል። ችግሩን ለወደፊቱ ትምህርት በሚሆን መልክ መፍታት የበለጠ ጠቃሚ ነው። በጥቅሉ ወረራው ሙሰኛ የሱዳን ሰራዊት አዛዦች በባለ ሀብቶች ክፍያ ወይም በግብፅ ድለላ አሊያም በህወሓት ግፊት ወይም በሶስቱም ጥምረት እንደተፈጸመ ተጠርጥሯል። ጥፋቱ የኔ ባይሆንም ለዚህ አይነቱ አገላለጽ ይቅርታ ጠይቃለሁ። ነቅቶ ይጠብቀናል ያልነው የመረጃ መስሪያ ቤት ክሹፍነት ነው። ሉዓላዊነትን ለአደጋ ያጋለጠ ጉዳይ ተጠርጥሯል እያለ ሪፖርት ያቀርባል። ያውም ችፍ ከሄደ በውጭ ጉዳይ ሚኒስትርና በኢዮቤልዩ ቤተ መንግስት መሀል የተንሰራፋው ቅንጡ የደህንነቱ ዋና ቢሮ በባሌ ቀርቶ በቦሌ የሚሸሽ ወንጀለኛ ባለስልጣንን መቆጣጠር ተስኖታል። የጌታቸው አሰፋ ምክትል የነበረው ዶክተር ሐሽም ቶፊቅ ማሳያ ነው። ለአመት ከመንፈቅ ከተደበቀበት መቀሌ አዲስ አበባ ገብቶ በሐሰት ስም ከካናዳ ኤምባሲ ቪዛ ተቀብሎ በኢትዮጵያ አየር መንገድ ወደ ቶሮንቶ ሲኮበልል ደህንነቱ አላየውም አልሰማሁም ባይ ነው። 3 ወር አልፎታል። አንድ ሰሞን ዶክተር ደብረጽዮን ገብረ ሚካኤል ጌታቸው አሰፋ የት እንዳለ አላውቅም አሉ ሲባል ቀልድ መስሎኝ አልፌው ነበር። ብሔራዊ ደህንነት ክሬዲቢሊቲውንም ክሬዲቱንም ማጣቱ ዘግይቶ ነው የገባኝ። ዶክተር አሽም ተደራድሮ ወደ ኢትዮጵያ እንደሚመለስ ይገመታል። መረጃ ከሰጠ ህወሓትን ከረገመ ደግሞ የቀድሞ ስልጣን ይመረቅለት ይሆናል። መቼም የብልጽግና ፖሊሲ ከማስገረም እንጂ ከህግ ማስከበር መግባባት ተስኖታል። የሆነ ሆኖ ወረርሽኙ የኮሮና ብቻ አይደለም፣ የሱዳንም ነው። ሁለቱንም እኩል ከመዋጋት አትዘናጋ።